ጊዮርጊስን ወልፎሎ ጊዮርጊስን ሰላም ወደ ቻናላችን ቤተሰቦች አዲስ ፈታ ባለ ቪዲዮ ተከስተናል። ቪዲዮን ከመጀመራችን በፊት ላይክ አርጉ፣ ሼር አርጉ፣ ኮሜንት አርጉ። ማዘርዬ ላስገባሉት? ምን አልከተ? ላስገባሉት ላስገባሉት ተባለጌ ስድ ምን ይመስላል? ስልክስክስ እንዴ ማዘር፣ ለምን ይሳደባሉ? እቃውን እኮ ነው። የባሳ ጣንጣ ወይ ጉድ! ጭራሽ እቃን! አረ ማዘር ያረጋጉት። አንተ ወራዳ ባለጌ ስድ አደግ። አረ ማዘር አካብዱ ዲ ክብር የለህም ለትልቅ ሰው እንዴ? ፌስታሉ ላስገባሎት ነው ያልኩት። ጭራሽ በፌስታ በዚህ በኮንዶ በመትሉት ብለ ደግሞ አንተ ባለጌ! አረ ተውኩት በቃ፣ አላስገባው ማዘር። ስድ ያሳደገውላ ጭራሽ ላስገባሎት ነው። አንተ እንከፊውን ከልጅ የጎርጓዳ ሳሙና ቀብለን ብያለሁ። ቶሮ እኔ ማታ አንተም ሳጣ ካልሲን ዘፍዝፈታለሁ። አላቅላችሁም በቃ ካልሲን ዘፍዝፈታለሁ። አስተውላችሁ ታውቃላችሁ? ግን ሴቶች ስልክ ላይ አንድ ጌም እንኳን የለም። ለምን ይመስላችኋል? የሚጫወቱት በወንድ ልጅ ስለሆነ ነው። ወይኔ ግን አስባችሁታል? አሁን የብርሃኑ ነጋ ሳራ ቢሆን ስማ፣ ምንም አታሽቃብጥ። ምን ኖርማል ነው? ሳራ ነጋ ስማ አይደለን? አንዳንዴ ሳስበው እንደዚህ ብዬ ሳስበው ግሬ የሚሉኝ ነገሮች አሉ። አሁን ለምሳሌ ወተትን ለመጀመሪያ ያገኘ ሰውዬ የላሚቱ ጡት ስር ምን ሊሰራ ነበር የሄደው? ምን ፈልጎ ሄዶ ነው ወተት መኖሩን ያወቀው? ማለት እንዴት አስቦት ነው? ማለት ምን አስቦ ነው የላሚቱ ጡት ዋጋ የሄደ ሰውዬ? አሰብኩትና ገረመኝ። ምን ገፋፊ አይል ውስጡ ላይ ጡት የሚያስጎት አሩን አየልኝን ተመረሻሉ ስትራት ምልትል ይችላልች። ለሰለሙ ቦጋለ የሚያስቀል እየነገርከው ምን ሊል ይችላል? መንሱር ስፖኪዮ ተለቀለብኝ ብሎ እንደዛ ከጮ እንደ ኃይሌ ሆቴል ቢቃጠልበትም
ሙሽሮችን በሰርጋችሁ ማግስት ለምን ትፋታላችሁ ብትላቸው ምን ሊሉ ይችላሉ? ሴት ልጅ ወድርጅ ደም ውስጥ ጠይቀው ምን ሊላት ይችላል? ሳደም እስቲ ብታገኛት ምን ልትላት ይችላል? ማን ነው ግቡ? ወይ ሙት እናትሽ የለችም እንዴ? አሁን በፊት ለፊት በር ከወጣች ወይ ጉደኒማ በርሜል ፈልጌ ነበር እኮ የት እንዳልታቀልሽ እኔ የት እንደሚቀመጥ አላውቅም። እስክመጣለም ቁጭ ብለሽ አትጠብቂያትም። ዛሬ ትምህርት የለም እንዴ? ዛሬ እኮ ቅዳሜ ነው። አሃ መቼ ነው የሶፋ ጨርቅ የቀየራችሁት? ባለፈው እኮ ነው የማይገዛችሁ። አረ ስንት ገዛችሁ? እኔ እንጃ ነው ያላውቅም። ርካሽ ምን አለበት? ርካሽ አግኝታው ነው የአበባ ማስቀመጫ ገዛች እንዴ? አዎ። አረ እባክሽ መቼ ነው የገዛችሁ? እሱንም በቅርቡ ነው የገዛችሁ። ሌላ የገዛችሁ ቃል እንዴ? እኔ ለአመት ባለ ልብስ ገዛችልኝ። እባክሽ እንዴት ነው አሁን እናት ነባች እንደሩ ይጣላል እንዴ? አይ አሁን እየጣሉ አይደለም። እንዳትናገሪ ብሎሽ ነው ይጣላል ማለት ነው? ይጣላል። የእውነት ይጣሉ አይደለም? እንደው ፀጉርሽንም እንኳን አሰራሽም አይደል? ፀጉርሽን እንኳን አሰራሽም ጊዜ አጣሽ አይደል? አዎ ባባትሽ ተቃጥላ እኮ ነው። ባባትሽ ተቃጥላ አሁን እቺ ሁለት ዓመት ቡና ጠጣባታለሁ። ባይ በቃ ብረ ምጣዱም ይቅርልኝ። እናት ስመጣ ይልሽ ናይና እስቲ አንዳንድ ቀን ቡና ጠጪ ቤት ውስጥ ቁጭ ብለሽ ከምትወዘፊ ይበልኝ። እሺ እናቴ። አዎ ዳያ ጫጉሽን ደግሞ ተስራሽ። የሰው ልጅ አመሰኝ እኮ በፍጹም በጣም ታስፈርሽ። ቻው። እርሜል ነበርኩ ይበርኩ ይፈልግ አ ተመቸሽ ወይ ኑሮ ተስማማሽ? አመለይ ከቡ ነው ወይ ናገር ሳይራራኝ ቀረ አይለኝም ቀረቀረቀረ ቀረ አይለኝም ቀረቀረቀረ ተመቸሽ ወይ ኑሮ ተስማማሽ አመለክቡ ነው ወይ ኑሮ ሳናገር ቀረ አይለኝም ቀረቀረ ቀረቀረ ቀረቀረ። ላይክ አድርጉ፣ ኮመንት አድርጉ፣ ሼር አድርጉ፣ ወንዶች ሱሪ አድርጉ፣ ሰዓቶች ጭራሽ ቀሚስ አድርጉ። ቀሚስ ያስፈልጋል። ደግሞ እንግሊዘኛ ዘፈን ደግሞ ተሰናድቻለሁ። እንዴ ዳንስ ያለ ይላሉ ፈረንጆች። ተሬባቸው እንዲያሉ ችኋ ለካሜራ ደግሞ ምንድን ነው? እሺ ጀርባሽ ናት። አትዙሪ እንደዚህ ይሄንን እያፈሩ እንዴ አትዙሪ። ሰራ ችግር የለውም ችግር የለውም። የስራ ነው ፎሬቨር ዘንድሮ ፎሬቨር ዘንድሮ የስራ ነው የስኖዋንም እናት እናባት የስኖዋንም ተጣልተው በንጎቻ ጥሩምባ የለም እናንተ የስኖዋንም እና እንጌ አሸነፈኝ የስኖዋንም በጋገርሁት ብላ የስኖዋንም ፎርኤቨር ዘንድሮ የስኖዋንም እናት እናባቴን የስኖዋንም መውደድ ገሎብኝ የስኖዋንም እናት እናባቴን የስኖዋንም ውሪያ ፎስ ማት ግለዴነ ቲክቶክ ይስና ወልፎሎ ይስና ላይክ ይስና አድሳ ማግለኒ ለካርጉ ሸረርጉ ኮመንት አርጉ። ሰላም ለኢትዮጵያ።